ይመሽም ቢነጋ እግዚአብሔር አልፋና ኦሜጋ ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ ቃል ሥጋ ነውና እግዚአብሔር አብ ልጄን ስሙት አለ መለኮት ከሥጋ መዋሃዱን ወልድ መሰከረ ለእርቀ ሰላሙ መንፈስ ቅዱስ በርግብ ተመሰለ የአብርሃም እንግዳ በዛሬው ቀን ሥላሴ ተባለ ሰውን ማዳን ያውቃል እግዚአብሔር በፍጹም ደስታ እንዘምር ሰውን ማዳን ያውቃል እግዚአብሔር በፍጹም ደስታ እንዘምር ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ ምስጢረ ሥላሴ በዮርዳኖስ ለሰው ተገለጠ ሰው በድሏልና ዳግም ልደት መወለድ በለጠ በሱ ደስ የሚለኝ የምወደው ልጄ ይህ ነው አለ በሥጋ ወደሙ ተቀደስን የሰው ልጅ ታደለ ሰውን ማዳን ያውቃል እግዚአብሔር በፍጹም ደስታ እንዘምር ሰውን ማዳን ያውቃል እግዚአብሔር በፍጹም ደስታ እንዘምር ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ አይን ሰርቶ በድፍን ግንባር ላይ እንዲሆኗልና
የፈጣሪ ስራውን እንለይ ፍጻሜ የሌለው መጨረሻ ለክብረ መንግስቱ ድንቅ መካር አምላክ እግዚአብሔር በኃያልነቱ ሰውን ማዳን ያውቃል እግዚአብሔር በፍጹም ደስታ እንዘምር ሰውን ማዳን ያውቃል እግዚአብሔር በፍጹም ደስታ እንዘምር ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ አምላክ ሆኖ ተገለጠ በድንግል ማህፀን ለሔዋን መጽናኛ ከአምላካችን ማርያም ተሰጠች መጀመሪያ ቃለው የነበረው እግዚአብሔር ብቻ ነው ቃልም ሥጋ ሆኖ ሁሉ በርሱ ተፈጸመ ሰውን ማዳን ያውቃል እግዚአብሔር በፍጹም ደስታ እንዘምር ሰውን ማዳን ያውቃል እግዚአብሔር በፍጹም ደስታ እንዘምር ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ